ቅዳሜ መጋቢት 1 ቀን 2010 ዓመተ ምህረት ከቀኑ 5 ሰዓት እስከ 7 ሰዓት በኦሮሚያ ክልል በቦረና ዞን በሞያሌ ከተማ ሸዋብር በተባለ ቀበሌ ውስጥ በሚገኝ መንደር የመከላከያ ሰራዊት አባላት ባደረሱት ጥቃት 10 ሰዎች መገደላቸውና 11 መቁሰላቸው መዘገቡ ይታወሳል። ያስቸኳይ ጊዜ አዋጁ አስፈጻሚ ኮማንድ ፖስት ግድያው በተሳሳተ መረጃ ላይ ተመስርቶ እንደተፈጸመም ማስታወቁ አይዘነጋም። የኦሮሚያ ክልል ፍትህ ቢሮ የኮሙኒኬሽን ኃላፊ አቶ ታዬ ደንዳ ቢሮአቸው ግድያው በስህተት የተፈጸመ ነው ብሎ እንደማያምን አስታውቀዋል። በቢሮአችን እምነት ይሄ ነገር ስህተት ነው ብለን አናምንም። ምክንያቱም እዛ አካባቢ የነበሩ ሰዎች ያልታጠቁ ናቸው። ቀን ነው፣ ሌሊት አይደለም። ማን ምን እንደያዘ እንዴት እንደሆነ ሁኔታው በግልጽ ማየት የሚቻልበት ሁኔታ ነው የነበረው። ከዛ በላይ ደግሞ ኢቭን ጦርነት ላይ ሰው ሲሆን ጠላት ጠመንጃ ይዞ ራሱ ሊቆም ቢመጣ ዝም ብሎ አይገደልም። መጀመሪያ እድል ይሰጣል፣ እጅ ስጥ ይባላል። እንደው የሰው ህይወት ዝም ብሎ አይጠፋም እና ምንም ያልታጠቁ ዜጎች ላይ ዝም ብሎ ወጥቶ መተኮስ ፈጽሞ ስህተት ሊሆን አይችልም፣ ሊያሳስት አይችልም። ደግሞ ከዛም በላይ አንዳንዶች ከወደቁ በኋላም በወደቁበት በሶስት ጥይት የተገደሉ ሰዎችም አሉ። ይሄ ሆን ተብሎ የተደረገ እንጂ በፍጹም ስህተት ነው ብለን አናምንም። ሆን ተብሎ የተደረገ ነው ወደሚል ድምዳሜ የወሰዳችሁ ምክንያት ምንድን ነው? እንድንል ያደረሰን ነገር የነበረው ሁኔታ ነው። በወቅቱ ረብሻ አልነበረም፣ በከተማ ምንም አይነት እንቅስቃሴ አልነበረም። ሰላማዊ ሁኔታ ነው የነበረው። አንድ እሱ ነው። ሁለተኛ ሰዓቱ ቀን፣ ማንኛውም በርቀት የትም ሁሉ ነገር በደንብ አጣርቶ ማየት አጣርቶ መለየት የሚቻልበት ሁኔታ ነው። ያልታጠቀ ህብረተሰብ ነው የነበረው። የትጥቅ እንቅስቃሴ አልነበረም፣ ረብሻ አልነበረም። በፍጹም የሚያሳስት አስቸኳይ እርምጃ ሊያስወስድ የሚችል ምንም አይነት የሚያሰጋ ሁኔታ እንዳልነበረ የከተማው ካንቲባም በግልጽ አስቀምጧል። ህብረተሰቡ እንዳልታጠቀ በግልጽ በሚታይበት እና ደግሞ አንዳንዶች ከሞተር እንዲወርድ ተደርጎም በሞተር ብቻ የሚንቀሳቀስ ምንም ነገር በእጁ እንደሌለው የሚታይ እና አንዳንዱ ደግሞ ከዛም በላይ ሻይ ቤቶች ዛ በሱቆች በሰላም የሚቀመጡ በሰላም የሚመገቡ በነበሩበት ሁኔታ ላይ ፈጽሞ ይሄ ስህተት ነው፣ የሚያሳስት ሁኔታ ነበረ ብለን መገመት እና ማመን የምንችልበት አይደለም። የነበረው ሁኔታ ነው ማለት ማን ምን አደረገ የሚለው መረጃ የለንም። ግን ማንኛውም ተራ ዜጋ ሊያሳስት የሚችል መከላከያ ማለት ያው ስልጠና የወሰደ አካል ነው። ዝም ብሎ የታጠቀ ታጣቂ አይደለም። ስልጠና የወሰደ ነው፣ ዲሲፕሊን ያለው ነው፣ መቼ ምን ማድረግ እንዳለበት የሚያውቅ አካል ነው እና ሰላማዊ ዜጎች ህጻናት ባሉበት ዝም ብሎ መተኮስ ይሄ ተሳስተው ነው ስህተት ነው ብለን የምናምንበት በፍጹም እንደዛ አይነት ሁኔታ አይደለም። ቅዳሜ ዕለት ከተገደሉት 10 ሰዎች መካከል አንዱ መዶ ሚጎ የተባለ ትምህርት ቤት ርዕሰ መምህር የሆኑት የ34 ዓመቱ አቶ ተማም ነጌሶ መሆናቸውንና በወቅቱም ከትምህርት ቤት ወደ ቤት በማቅናት ላይ እንደነበሩ የቅርብ ቤተሰቦቻቸውን ጠቅሰን እሁድ ዕለት መዘገባችን አይዘነጋም። በዛው ቀን እሁድ ለመንግስት መገናኛ ብዙሃን የተፈጠረውን ሁኔታ በተመለከተ መግለጫ የሰጡት የአስቸኳይ ጊዜ አዋጁ አስፈጻሚ ኮማንድ ፖስት ሴክሬታሪያት ተወካይ ሌተናል ጄኔራል ሐሰን ኢብራሂም ወደ ሀገሪቱ ሰርጎ እየገባ ነው የተባለውን የኦነግ ኃይል ለማጥቃት በሚል በተሳሳተ መረጃ ድርጊቱን የፈጸሙት የመከላከያ ሰራዊት አባላት ላይ የመጀመሪያ ደረጃ እርምጃ ተወስዷል ብለዋል። ሰራዊቱ እንደዚህ አይነት ግርግር በሚፈጠርበት ጊዜ ሁኔታውን የሚቆጣጠርበት የግዳጅ አፈጻጸም ደንብ አለው። ይህን የግዳጅ አፈጻጸም ደንብ ያልተከተለ የእርምጃ አወሳሰድም እንደነበረ ማወቅ ተችሏል። ከዚህ አኳያ በወቅቱ በዚህ ጉዳይ ላይ የተሳተፉ ከአምስት ያልበለጡ የሰራዊቱ አዛዥን ጨምሮ የመጀመሪያው እርምጃ ተወስዷል። ከዚህ አኳያ የብርበራ ስራውም ተጀምሯል። ከማጣራትና ከመንበራ በኋላም ወደ ፍርድ ቀርቦ በወታደራዊ ፍርድ ቤት የሚታይበትም እና ፍርድ የሚያገኝበት ሁኔታም አለ። ጉዳዩ የሚጣራና እርምጃ የሚወሰድ ይሆናል። የኦሮሚያ ፍትህ ቢሮ የኮሚኒኬሽን ኃላፊ አቶ ታዬ ወንጀል የፈጸሙና ያስፈጸሙ ሰዎች ከላይ እስከታች በህግ መጠየቅ እንዳለባቸው ይናገራሉ። ወንጀሉን የፈጸሙ ሰዎች ብቻ ሳይሆኑ ከዛ በላይ ከበስተጀርባ ማን እንዳዘዘ ከየት እንደሆነ ምንጩ በሚገባ መጣራት አለበት። አንድ እሱ ነው። ሁለተኛ ነገር ግን ይሄ ነገር በዛ አካባቢ የኦነግ ታጣቂ ስለነበረ ያንን ለመደምሰስ የወጣ ሻለቃ በስህተት እንደዚህ ያደረገ በሚል የተሰጠው መግለጫ በራሱ በጣም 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 አሳዛኝ ስለሆነ ለዛ ራሱ ይቅርታ መጠየቅ ያስፈልጋል። ፈጽሞ ስህተት የማይመስል ማንም ሰው ሊያምን የማይችል ስለሆነ በዚህ ደረጃ ስህተት ነው ብሎ መግለጫ መስጠት እሱ በራሱ ስህተት ስለሆነ እንደዛ ያለ ሰው ራሱ መጠየቅ አለበት። ምክንያቱም የኢትዮጵያ ሕዝብ
ሞኝ አይደለም። የህብረተሰብን አእምሮ ሊያቆስል የሚችል አነጋገር ስለሆነ ለዛ ራሱ ይቅርታ ያስፈልጋል ማለት ነው። ለህዝቡን መካስ ያስፈልጋል ለዛ ራሱ። እና በዋናነት ግን ወንጀሉን የፈጸሙ የተነሰሱ ከላይ እስከታች ያሉ ሰዎች ምርመራ በሚገባ ተደርገው መጠየቅ አለባቸው ነው። ዓለም አቀፍ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል የአፍሪካ ቀንድ የሰብአዊ መብቶች አጥኒ አቶ ፍስሐ ተክሌ ግድያው የተፈጸመው በስህተት ነው የሚለው በፍጹም ተቀባይነት የሌለው ምላሽ ነው ብለዋል። እነዚህ የሞቱት ሰዎች በሙሉ መሳሪያም ይዘው አልነበረም። ከዛ ውጭ ደግሞ ከጸጥታ ኃይሎች ጋር እና ከወታደሮች ጋር እንደየትኛውም መልኩ ሰጥ አገባ ውስጥ ገብተው የነበሩ ሰዎች አልነበረም እና ይሄ በሆነበት ሁኔታ በስህተት እንኳ ቢሆን እንዴት ለምን ይገደላሉ? ከየሱቃቸው ከየመንገድ ላይ ነው የተገደሉ እነዚህ ሰዎች። መሳሪያ ያልያዘ ሰው መግደል ያስፈልጋል ወይ? መንግስት የሚሰጠው ኤክስኪዩዝ እንኳን ኦነግ ናቸው እንኳን ካለ የኦነግ አባልም ቢሆን እኮ ዝም ብሎ አይገደልም። መሳሪያ አልያዙም። ስለዚህ ማሰር ይችሉ ነበር፣ ከዛ በኋላ ማሰራት ይችሉ ነበር። በምን ምክንያት መገደላቸው የሚለው ይሄ በስህተት ነው የሚለው ነገር ብዙም የሚያስኬድ ነገር አይደለም እና በግልጽ ስራቸውን እያከናወኑ ያሉ ሰዎች፣ መደበኛ የከተማው ነዋሪ የሆኑ ሰዎች፣ ሱቅ ውስጥ፣ ትምህርት ቤት ውስጥ የነበሩ ሰዎች ለጸጥታ ኃይሎች ህይወት እና ወይም ደግሞ ለሌላ ሰው ህይወት ምንም አይነት አስጊ ሁኔታ ባልፈጠሩበት ሁኔታ ላይ ለምንድን ነው መግደልስ ያስፈለገው? ስህተት እንኳን ቢሆን ስህተቱ ራሱ ተቀባይነት የለውም። ስህተቱ ሊሰራ የሚችል ስህተት አይደለም። ስለዚህ በስህተት ነው የተሳሳተ መረጃ ነው የሚለው ነገር አያስኬድም። በተሳሳተ መረጃ ሲቪሊያን አይገደልም። የኢትዮጵያ ሰብአዊ መብት ኮሚሽን የኢንፎርሜሽንና ኮሚኒኬሽን ዳይሬክተር አቶ ደምሰው በንቲ መስሪያ ቤታቸው ከዚህ ቀደም የሚነሱትን ጉዳዮች እንዳጣራ የአሁኑን ማጣራት እንደሚያደርግ ተናግረዋል። በተለያዩ የሀገሪቱ ክፍሎች ላይ ክልሎች ላይ በአንዳንድ አካባቢዎች ላይ ችግሮች ነበሩ፣ ይታወቃል። ችግሮች እንደነበሩ ግጭቶች ነበሩ። በኢትዮጵያ ሶማሌና በኦሮሚያ ክልል እንዲሁም በኦሮሚያ ክልል አንዳንድ ቦታዎች ላይ ችግሮች እንደነበሩ ይታወቃል። እነዚህን ችግሮች ምንጫቸው ምንድን ነው፣ በእነዚህ ምክንያቶች ምን ተከሰተ የሚለውን የኢትዮጵያ ሰብአዊ መብት ኮሚሽን የምርመራ ቡድን ልኮ በተለያዩ ጊዜያት ምርመራ አድርጎ እነዚህን የምርመራ ውጤቶች አጠናቅሮ ሪፖርቱን ዝግጁ አድርጓል። እነዚህ ሪፖርቶች የኢትዮጵያ የሕዝብ ተወካዮች ምክር ቤት በጠየቀ በማንኛውም ጊዜ የሚቀርብ ነው የሚሆነው። ስለ እነዚህ ሪፖርቶች አሁን እኔ ምንም ልል አልችልም፣ ወደ ሕዝብ ተወካዮች ምክር ቤት ሳይቀርብ። ወደ ቀጣዩ ጉዳይ ስገባ፣ ቀደም ሲል እንዳነሳሽው በኢትዮጵያ ሞያሌ አካባቢ ሰዎች እንደሞቱ እና እንደቆሰሉ እኛም በመገናኛ ብዙኃን አይተናል። እንደተባለው መለከተው አካልም በስህተት እንደተፈጠረ ኮማንድ ፖስቱ አንስቷል። ይህን ለማጣራትም አጣሪ ቡድን ወደ ስፍራው ማቅናቱን ሰምተናል። እኛም በበኩላችን ደግሞ ይህንኑ ጉዳይ በተመለከተ ቀጣይ የምናደርጋቸው ስራዎች አሉ። እነዚህን ስራዎች አጠናቅረን እንደጨረስን በተከበረው የህዝብ ተወካዮች ምክር ቤት የምናቀርብ ነው የሚሆነው። የአምነስቲው አቶ ፍስሐ አሁን በሞያሌ ያለው ብቻ ሳይሆን ከመስከረም 2010 ዓ.ም ጀምሮ ካለፉት 6 ወራት ማለት ነው በኢትዮጵያ ታጣቂዎች በሰላማዊ ዜጎች ላይ ተመሳሳይ ጥቃት መፈጸማቸውን ድርጅታቸው መረጃን መዝግቦ መያዙን ይናገራሉ። የሞያሌው ምናልባት በጣም በደንብ ሪፖርት ስለተደረገ ነው እንጂ ተመሳሳይ ድርጊቶች በተለያዩ የሀገሪቷ ክፍሎች አይተናል። መስከረም ውስጥ አሁን ለምሳሌ ሀማሬሳ ላይ ከሶማሌ የተሰደዱ ሰዎች እንዲሁ 10 ሰዎች ተገድለዋል፣ በወታደሮች በተደረገው ጥቃት። ከ2-3 ሳምንት በፊት እንዲሁ ሀማሬሳ ላይ እንደዛው የሚያህል ሰዎች ለእርዳታ የመጣ ምግብን ለመካፈል በሚሞክሩበት ጊዜ እንዲሁ ተገድለዋል። መዳውላጉ ላይ በነጋታው እንደዚሁ ሰዎች ተገድለዋል። ለጥምቀት የወጡ ሰዎች እንደዚሁ በወታደሮች ተገለዋል። አምቦ ላይ ሰልፍ የወጡ ሰዎች ዝም ብለው ተተኩሶባቸው ተገለዋል። ጥር ውስጥ እና ህዳር መጀመሪያ ይሄ ነገር እንደ አንድ ኢንሲደንት ብቻ የምናየው አይደለም። ካየነው ከሰበሰብነው መረጃ እንደምናየው ሞያሌ ብቻ ላይ የሆነ አይደለም። ወታደሩ በተለይ የመከላከያ ሰራዊት አካላት በተለያየ ጊዜ ላይ መሳሪያ ለያዙ ሰዎችን በምንም ሁኔታ ለሰዎችም ህይወት ለሰራዊቱም ህይወት ምንም አስጊ ሁኔታ ያልፈጠሩ ሰዎችን በኦሮሚያ ብዙ ቦታዎች ላይ፣ አማራ ደግሞ ሰሜን ወሎ ውስጥ ወደ 2-3 ቦታዎች ላይ ህይወት ሲያጠፉ አይተናል። እና ያለው ነገር ስህተት ነው ብቻ ብለን ልናልፈውም እንችል አይደለም። እና የሚገርመው ነገር በእነዚህ ቦታዎች ሁሉ ህይወት ያጠፉ የሰራዊቱ አካላት ለፍርድ ሲቀርቡ አይተናናቅም፣ አላጋጥምም። የአስቸኳይ ጊዜ ኮማንድ ፖስቱ ተወካይ ከማጣራት ስራ በኋላ የመከላከያ ሰራዊቱ ጉዳይ በወታደራዊ ፍርድ ቤት እንደሚታይ ጠቁመዋል። በትላንትናው ዕለት ያነጋገርናቸው የሞያሌ ከተማ ከንቲባና የቦረና ዞን አስተዳደር ጉዳዩ ሊታይ የሚገባው በመደበኛ ፍርድ ቤት በግልጽ ችሎት እንደሆነ ተናግረው ነበር። የፍትህ ቢሮ ቃል አቀባይም ይህንኑ ሀሳብ ያጠናክራሉ። ይሄ ጦርነት ላይ የተፈጸመ አይደለም፣ የዲሲፕሊን ጥሰትም አይደለም። ግልጽ የሰው ግድያ ነው። ሰው ሁለት አይደለም። በጣም አሰቃቂ
ግድያ ነው እና ስለዚህ መታየት ያለበት በመደበኛው ፍርድ ቤት ነው ብለን እናምናለን እኛ። የአስቸኳይ ጊዜ አዋጁ ተግባራዊ ከተደረገ ከየካቲት 9 ጀምሮ በተለያዩ የኦሮሚያ ክልል የምናነጋግራቸው ነዋሪዎች ዜጎች በታጣቂዎች እንደሚገደሉ ይናገራሉ። ለአቶ ታዬ ይህንን በተመለከተ ቢሮአቸው መረጃ ደርሶት እንደሆነ ጠይቂያቸው ነበር። በቢሮአቸው በኩል የደረሳቸው የሟቾች ቁጥር እንዳለ አረጋግጠው በተጨማሪም በየዞኑ ተመዝግቦ እንደሚገኝ ተናግረዋል። ትክክለኛውን የሟቾችን ቁጥር ለማግኘት ደግሞ ተጨማሪ ጊዜ እንደሚያስፈልጋቸው ገልጸውልኛል። ግድያን በተመለከተ በዋነኛነት የሚመለከተው ኢትዮጵያውያን ዜጎችን እንደሆነ የገለጹት የአምነስቲው አቶ ፍሳ መንግስት ዜጎቹን ወደ ተረጋጋ ህይወት ለመመለስ ወታደሮቹ አስፈላጊ የሆነ ቅጣት ሊቀጡ ይገባል ብለዋል። ቀሪው የዓለም ክፍል ደግሞ ጉዳዩን ሊያወግዘው ይገባል ሲሉ አሳስበዋል። ተለያዩ ተቋማት አሉ፣ ሀገራት አሉ፣ የኢትዮጵያ ወዳጅ የሆኑ ሀገራት ይህን በተመለከተ ለኢትዮጵያ መንግስት ግልጽ የሆነ መልዕክት ሲናገሩ ይገባል። አሁን የተደረገ ባለበት ደረጃ በዓለም አቀፍ ደረጃ ሊያስጠይቅ በሚችል መልኩ እየተካሄደ አፍሪካ ህብረት፣ የጎረቤት ሀገሮች ከኢትዮጵያ መንግስት ጋር በቅርበት እንሰራለን የሚሉ አካላት በሙሉ የተባበሩት መንግስታት ይህን ጉዳይ ከግንዛቤ አይተው አስፈላጊውን ጫና ሊያደርጉ ይገባል። ይህ ጉዳይ በዋነኝነት የኢትዮጵያና የኢትዮጵያውያን ነው። እነሱ ደግሞ በዚህ ጉዳይ ላይ አቋማቸውን ግልጽ አድርገው በጎላ ድምፅ ማውገዝ፣ ሌሎች ተቋማት፣ የመንግስታት ተቋማት፣ ሌሎች ከኢትዮጵያ ጋር የሚሰሩ ሀገራት ላይ እንደዚሁ በያሉበት ጫና ሊያሳርፉ ይገባል። ይሄ እንግዲህ የተባበረ ድምፅ ይፈልጋል። ሁሉም በአንድ መልኩ ይሄን ነገር ማውገዝ፣ ሁኔታውን ለዓለም ማሳወቅ፣ ኢትዮጵያ ውስጥም እስከ ኢትዮጵያ ውጭ ያለም ቴክኖሎጂ በሚፈቅደው መጡ ጉዳዩን ማሳወቅ ይጠበቅበታል። በሞያሌ ቅዳሜ ዕለት ከተከሰተው ግድያ በኋላ ከወረዳው ከሌሎች አጎራባች ወረዳዎችና ቀበሌዎች ወደ 50 ሺህ የሚጠጉ ነዋሪዎች ሸሽተው ድንበር በመሻገር በኬንያ ሞያሌ እንደሚገኙ የከተማው ከንቲባ አቶ አስቻለ ዮሐንስ በትላንትናው ምሽት ለአሜሪካ ድምጽ መናገራቸው ይታወሳል። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ።